Bu değişimde artık tercih zarı günlüğüm. Yeterlikten uyda tercihin de JS maskebat. JS software'in tekrarı topu map data zarajet. Demirciliğim var mı lan? Ben önce mera de total station dedim. De GPS yeterlikten uyda tercih esfirliğine. De example zarı günlüğüm hem de topu. እንደዶችን እንስፋዎችን እና እዚያ ተቋም ውስጥ ያሉ አስፈላጊ የሆኑ ነገሮችን ኤሌቬሽናቸውን ኖርዚንግ እና ስቲንጋቸውን በቶታል ስቴሽን ወይም ደግሞ በጂፒኤስ የተለቀመን ዳታ ወደ ኤክሴል ቀይረን ጂኤስ ደግሞ እንደሚታወቀው የሚቀበሉ የሲኤስቪ ፎርማት ወደ ሲኤስቪ ፎርማት እንቀይርና ይህን ዳታ ወደ ሸብ ፋይል ቀይረን ቶፖማፕ እንሰራለን ማለት ነው። ስለዚህ የምንጀምረው ጂኤስን በመክፈት ይሆናል ማለት ነው። ይህ ጂኤስ 10.7 ቨርዥን ነው። ማንኛውም ዳታ ወደ ጂኤስ እንደምንጠራ ሁሉ አድ ዳታ ምትል አይከናለች እሷን በመንካት እናስጀምራለን ማለት ነው። የምናየው ይህ ዳታ እነዚህ ነጭ ነጭ የምታያቸው ከለሮች በሲኤስቪ ፎርማት የተቀመጡ ናቸው። ሌሎች በኤክሴል ፎርማት የተቀመጡ ናቸው። ለእኛ ሲኤስቪ የምትለዋለችኛውን ክፍት እናስጀምራለን ነው። ወደ ጂአይ ስንጠራው ልክ በዚህ መልኩ ይመጣል ማለት ነው። ይህኛው ወደምካሄድ ወደ ኤክስ ዋይ ኮኦርዲኔት መቀየር እንችላለበት። ይህን ለማድረግ ራሱ ላይ ራይት ክሊክ እናደርግበት እና ዲስፕላይ ኤክስ ዋይ ዳታ የሚለውን እንነካለን ማለት ነው። በምናደርግበት ሰዓት ይቺ ፍሎቲንግ ባር ትወጣለች ማለት ነው። ኤክስ ፊልድ፣ ዋይ ፊልድ፣ ዜድ ፊልድ ይላል። ኤክስ ፊልድ የምንለው ፊልድ ዋንን መሙላት እንችላለን፣ እንዲሁም ደግሞ ኖርዚንግ ወይም ኤስቲም መሙላት እንችላለን። እኛ ግን ያለ ጊዜ ኤክስ ፊልድ ለሚለው ፊልድ ዋን ብለን እንቶ ዋይ ፊልድ ለሚለው ደግሞ ፊልድ ቱ ማለት እኛ ኬዝ ላይ ኤሌቬሽን ስላለ ኤሌቬሽን ፊልድ ስሩ ይለን ሞልታለን። ከዚያ የኮርድኔት ሲስተሙ ለማስተካከል ኮርድኔት ሲስተሙ ለማስተካከል ኤዲት የምትለው ቦታ ይመጣና ዩቲኤም ነው የኛ WGS 1984 ከዚያ 37ኛ ኢትዮጵያ የተገኘበት ማለት ነው። 37 እናደርግለት እና ኦኬ እንለዋለን። ሞላው ማለት ነው። ይህ ማለት WGS 1984 ዩቲኤም ዞን 37 ላይ ትገኛለች ማለት ነው ኢትዮጵያ። ስለዚህ ጨረስን ማለት ነው። ኦኬ እንላለን። ኦኬ ስንል ኦብጀክት አይዲ የለ የሚላል ችግር የለውም ማለት ነው። ምንቀይር ኦኬ እንለዋለን ስንለው ፖይንታችን ይገባል ማለት ነው። ፖይንታችን ልክ በዚህ መልኩ እናገኘዋለን ማለት ነው። ፖይንቶቻችን የተለቀሙት ፖይንቶቻችን ከመንገዳችን ሴንተር እንዲሁም ደግሞ የህንፃዎቻችንን ሶስት ኮርኑ ወይም ደግሞ ባለ 6-7 ከሆነ 5-4 ኮርኑ ተለቀሙ ፖይንቶች ናቸው። ልክ በዚህ መልኩ ዳታችን ኢምፖርት እናደርጋለን ማለት ነው። ኢምፖርት አድርገን ይህን ዳታ ወደ ኤክስ ዋይ ኮርዲኔት ቀይረነዋል። ይህን ዳታ ወደ መቀየር ያለበት ኤዲት ለማድረግ ወደ ሸፕ ፋይል መቀየር ይቻላል። ይህን ወደ ሸፕ ፋይል ለመቀየር ኖርማል ዳታውን ወደ ኤክስ ዋይ ኮርዲኔት የቀየርነው እሱን ራሱን ራይት ክሊክ እናደርግበት እና ዳታ ምትላለች ዳታውን ኤክስፖርት ዳታ ምትላለች ኤክስፖርት ዳታ እንለዋለን ማለት ነው። ስንለው ይቺ ፍሎቲንግ ባር ትመጣለች። ይሄ ባለበት እንዳለ አውትፑት ኤት ተብሎ ይቀመጥ። ይሄ ኦል ፊቸሪን ኢን ኦኬ ነው። መፍታት ትፈልጋለን ማፕ ሌየር ይላል። ይስ ስንለው ነው ማፕ ሌየራችን በዚሁ መልኩ ይወጣል ማለት ነው። ስለዚህ ይህን በቶታል ስቴሽን ወይም በጂፒኤስ የተለቀመን ዳታ ወደ ጂአይኤስ አስገብተን ጂአይኤሱ ደግሞ ወደ ኤክስ ዋይ ኮርዲኔት ቀይረን ኤክስ ዋይን ኮርዲኔት ወደ ሸፕ ፋይል ቀይረነዋል። ከዚህ በኋላ ኤዲት ማድረግ እንችላለን ማለት ነው። ኤዲት ማድረግ እንችላለን ስላችሁ ለምሳሌ መንገዶች የሚሰሩት በላይን ነው፣ ቤቶች የሚሰሩት በፖሊጎን እንደዚህ ያለ መስራት ማለት ነው። ወደ ሸፕ ፋይል መቀየር ያለበት ይኸው ሸፕ ፋይል ፈጥረናል ማለት ነው።
ስለዚህ እነዚህን ፖይንቶች እስቲ ሌብል አድርገን እናያቸውና ምን እንደሚመስሉ እናያቸው። የፖይንቶቹ ዲስክሪፕሽን ስላለ ይሄ ማለት ሌብል ላይ ስንዳ ማለት ነው። እነዚህ የምናያቸው R32 R31 እነዚህ የምንላቸው ሮድ በኮድ ሮድ ተብሎ የተሰጡት ናቸው ማለት ነው። እሱን ኦፕን አትሪቢዩት ቴብል ብለን ቴብሉን ስናየው ጂአር ጋርመንት www.org ተብሎ ለማየት ተፈልጎ የተሰራ የተዘጋጀ ዲስክሪፕሽን ነው ማለት ነው። ለምሳሌ R37 XR ክሮሲንግ ማለት ነው። R32 R32 ፖይንት የተለቀመችው የፖይንቷን ብዛት የሚያሳይ ነው ማለት ነው። ልክ እንደዚህ ሆኗል ማለት ነው። በኋላ ለመስራት ለምሳሌ የምናየው ወይ ሁለት ቤቶችን እና መንገዶችን ሰርት ነው ማለት ነው። በዚያን ሰዓት አንዱን ከአንዱ እንዳናገናኝ እንደዚህ አድርገን ፖይንቶችን ዲስክሪፕሽናቸውን እንዲያስቀምጥልን ማድረግ እንችላለን ማለት ነው። ለምሳሌ እዚች ጋር ያለችዋን ቤት ለመስራት ከፈለግን ሶስት ፖይንቶች ናቸው የተለቀሙት። አራተኛው ፖይንት አልተለቀም። አራተኛው ፖይንት በስትሬት ላይን እናገናኝ ማለት ነው። ስናገናኝ ሌሎኞቹ ፖይንቶች እንዳናገናኝ ዲስክሪፕሽናቸው ያስፈልገናል ማለት ነው። አሁን ወደ ኤዲት ለማድረግ እንዘጋጃለን ማለት ነው። ኤዲት ለማድረግ ካታሎግ ውስጥ ገብተን አንድ ሼፕ ፋይል መፍጠር እንችላለን። ኒው እንላለን። ሼፕ ፋይል ለምሳሌ ሼፕ ፋይል ሮድን ብለው ሮድ ብለን እንፈልግ። ሮድ የሚሰራ በፖይንት ሳይሆን በላይን ፖሊላይን ነው ማለት ነው። በፖሊላይን እንለዋለን። እና ኮርዲኔት ሲስተሙ ዋናውን ነው እኛ እንሰጠዋለን የራሳችን ማለት ነው። ፕሪኮርዲኔት ሲስተም ደብል ክሊክ እናደርግበታለን። ዩቲኤም ነው እኛ ዩቲኤም ነው 1984 ይሆናል። በ37 ነው ብለን ክተ ይሞላለን። 37 ብለን ኦኬ እንለዋለን። ጨረስን። ሙሉ ማየት ከፈለግን እንደ ሳምፕል የተቀመጡ ፎልስ ኖቲንግ ሲስተም ኢሚዲየት እነዚህ አሉ። ይሄን ማየት ከፈለግን ይሄን ሾው ብሎ ማየት ያግዝ ስለማይስፈልግ እንዳለ ይሄን ኦኬ እንለዋለን። ፋይል ወዝ ኔም ስፔሲፋይ ኦልሬዲ ኤግዚስት ይላል አለ እያለን ነው። ሌላ ስም እንስጠው። ቅድም እኔ ራሴ የፈጠርኩት ስላለ ነው። ይሄን ስም ሩት ዋን እንመለከት ነው። ኦኬ እንበለው። ሮድ ዋን የሚል በካታሎግ ስር ሮድ ዋን ይፈጠራል። በሌየራችንም እንደዚሁ ቴብል ኦፍ ኮንተንታችን ሌየር ስር ሮድ ዋን ተብሎ ይመጣል ማለት ነው። ሮድ ዋን ብሎ ከመጣ ካታሎግ የሚለው ለጊዜው እንቺ አሁን ካታሎግ የሚለው አያስፈልገንም። ካታሎግ የሚለው ነው እስከዚያው አጥፍተነው እንቆይና እዚህ ጋር በመግባት ክሬት ፊቸር እንላለን ማለት ነው። ፊቸር ስንፈጥር ሮድ ብለን እዚህ ጋር ይሰየም ሮድ ይመጣል ማለት ነው። ሮድ በሚለው ስር በላይን ኮንስትራክሽን ነው፣ በኤሊፕስ ነው፣ በፍሪ ሃንድ ነው፣ በላይን ነው፣ ሬክታንግል ነው ይላል። ያው እኛ ቅድም የመረጥነት ላይን ስለሆነ ላይን ነው እና ችንም እስከዚያ አጥፍተናት እንቆይ። የተሰጡን ፖይንቶች ስላሉ እነሱ ፖይንት ለማስጀመር እዚህ ጋር ስትሬት ላይን ሰግመንት የሚለውን ክሊክ እናደርግን ወደ ፖይንቶች ያመቻችን እንመጣለን ማለት ነው። ቅድም እንደተነጋገርነው እነዚህ ፖይንቶች የተለቀሙት የመንገዳችን ሴንተር ላይ ነው። ይህን ሴንተር ላይን እርስ በራሳቸው እናገናኝና በሴንተራችን የመንገዳችን ስፋት መጀመሪያ በቶታል ስቴሽን ወይ ደግሞ ኤችፒኤስ ሌላ ዳታ ልክ መምጣት ስለነበር ግን እኛ ሲሆን ብለን የመንገዳችን ስፋት እንወስናለን ማለት ነው። ስለዚህ እንጀምር። ላይኑ ለማስጀመር ልክ በዚሁ መልኩ በየፖይንቶቹ እየሄድ ነው ክሊክ ክሊክ እናደርጋለን ማለት ነው። ልክ በዚሁ መልኩ እንደምታዩት የመንገዳችንን ሴንተር ላይ እየሰራ ነው ማለት ነው። ይቺ ተርኒንግ ፖይንት ነች። እዚህ ጋር ገረም ቆይና ፊኒሽ ንበሉ። መንገዳችን ይህ መንገዳችን
ሴንተር ይህን ይመስላል ማለት ነው። ስለዚህ የመንገዳችንን ሴንተር በዚህ መልኩ ከሰራን ቀጣይ የሚሆነው የመንገዳችንን ራይት ሳይድ እና ሌፍት ሳይድ መሳል ይሆናል ማለት ነው። እሱን ለመሳል ስቶፕ እንበለው። ይህን እንዳለ ሴቭ እንዲያደርግልን ሴቭ እንበለው እና እንደገና ስታርት ምንም ጀምር ሮድ እናስጀምራለን ማለት ነው። ለማስቸገር መርዚ ግን ሮድ ተመርቶ ላይ ብለን ስንመርትለት ላይንን ያበራልናል ማለት ነው። ላይን ከበራል የዚህም መንገድ ተከትለን እንዲሁ ዝም ብለን በግምት እንደ ኤግዛምፕል እየሰራን ስለሆነ በግምት እዚህ አካባቢ መንገዳችን ስፋት ይሆንልን። ልክ በዚህ መልኩ መንገዳችንን ራይት ሳይድ እና ሌፍት ሳይድ እንሰራለን ማለት ነው። እንደምታዩት ይሄ ወደዚህ የተጠማዘዘው ቦታ መንገድ ወደዚህ የሚሄድ ያለ ይመስላል እና ይህን ወደዚህ ነው እንደዚህ አርገን እንተው እና በኋላ እንጨርሰዋለን ማለት ነው። የሮድ 14 እዚህ ጋር ነው ያለ ትንሽ ንበለው። ሌላ ደግሞ ይህን ራይት ሳይድ ሰራንለት እና ሌፍት ሳይዱ ለመስራት ደግሞ ልክ እንደዚህ ጠጋርገን በዚሁ መልኩ እንሰራለን ማለት ነው። ህንፃዋን እንዳትነካብን ነው ያቺ ኤስዲአር የምትለው የህንፃ አንድ ኮርነር ስለሆነች ነው። እሷን እንዳይነካብን ልክ በዚህ መልኩ ይህን እዚህ ጋር እንጨርሰው። ይህን ከጨረስን መንገዳችን ልክ በዚህ መልኩ ራይት ሳይድ እና ሌፍት ሳይድ ራይት ሳይድ እና ሌፍት ሳይድ ይሰራበታል ማለት ነው። መንገዳችን እንደምታዩት እዚህ ጋር መስቀለኛ ነገር አለው። እሱን ለመስራት ልክ እዚህ ጋር ጀምረን መንገዳችንን እንደዚህ አድርገን መስራት እንችላለን ማለት ነው። ይሄ ቢሮ አንደኛው አይሲቲ ዋን ነው የምትለው፣ ይችም አይሲቲ ነው የምትለው። ስለዚህ ወደኋላ የተወሰነ ማለት መቻል አለባት ማለት ነው። ልክ እንደዚህ አድርገን ፊኒሽ እንለዋለን። መንገዳችን ልክ በዚህ መልኩ ይሰራል ማለት ነው። ለምሳሌ ፖይንቱን አጥፍተን ብናየው መንገዳችንን ይችን ሴቭ እንበላት እና ሴቭ ካልናት በኋላ ስቶፕ እንደዚህ ይሆናል። ፖይንቱን አጥፍተን ብናየው ለምሳሌ ዘቤን ስናጠፈው ፖይንቱ ጠፋል፣ መስመሩ ብቻ ይቀራል ማለት ነው። ይሄ መካከለኛው መስመር አሁን አያስፈልገንም። የመንገዳችን ሴንተር ላይ ነበር፣ አሁን አያስፈልገንም። ስለዚህ ሮድ የሚለው ይጠፋል፣ ሮድ የሚለው ይበራል ማለት ነው። ስለዚህ ዳታዎች እናበራቸው ነው እንደገና ኢዲት እንላለን ማለት ስታርት ኢዲት ሮድ እንመርጥለት ነው። ኦኬ እንላለን፣ ሮድ ይመጣል ማለት ነው። ሮድ ከመጣ ሮድ እንመርጥለት ነው። እዚህ ጋር ላይን ስንለው ላይኖችን ያበራልናል ማለት ነው። አሁን እኛ ግን የፈለግነው ምንድን ነው? እነዚህም ይችኛዋን ላይን መጥፋት መቻል አለበት። እንዲሁም ደግሞ እያንዳንዱ ቦታ ላይ ከርብ አለበት። ለምሳሌ ይሄኛው ከርብ ይሄ አር 15 ፊት ለፊት ያለው እዚህ ነው ማለት ነው። መንገድ በእንደዚህ አይሰራም። ከርብ ነገር ያስፈልጋል። ከርብ ነገር እናስገባለታለን ማለት ነው። ከርብ ነገር ለማስገባት እዚህ ጋር አርክ ሰግመንት ይላል። እሱን በመንካት እዚህ አካባቢ እነዚህ አካባቢ ለምሳሌ ከርቭ የሆኑ ካሉ ልክ እንደዚህ እናደርግለታለን ማለት ነው። እንደፈለግነው እኛ የፈለግነው አይነት ሰግመንት እንሰጠዋለን ማለት ነው። ይህ ማለት የመንገዳችንን ከርቭ አስገባልን ማለት ነው። ይህን ሴቭ እንለው። ከዚያ ስቶፕ እንለው። ስቶፕ ስንለው መንገዳችን እንደዚሁ መልኩ ከርቭ ይሰራለታል ማለት ነው። የተቀሩትን መንገድ ከርቭ የሚያስፈልጋቸው ለምሳሌ እዚህ ጋር የሚያስፈልጋል፣ እዚህ ጋር የሚያስፈልጋል፣
እነሱ እነሱ እናደርግለታለን ማለት ነው። እንደገና ስታርት እንበልና ሮት ኦኬ ማለት እዚህ ጋር ይመጣል። ይሄን እናስጀምርና ሴግመንቶቹ ይወጣሉ ማለት ነው። ለማስወገድ እሺ፣ ይሄን ካደረግን በኋላ የመንገዳችን ራይት ሳይድ ሌፍት ሳይድ ከተሰራ እኔ ከረን ሴንተር ላይ ያለው ላይን አሁን ያስፈልገን እሱን ለማጥፋት ራሱን መርተዋለን። ራሱን መርተን ኮምፒውተራችን ላይ ድሌት ማድረግ ይችላል። ድሌት ስናደርግ መንገዳችን ልክ በዚህ መልኩ ይሆናል ማለት ነው። መግቢያ ብሩ በዚህ ሆነ። እዚህ ጋ መንታ መንገድ ቢሆን እንደዚህ ነው። እንደዚህ መንገድ ቢሆን ልክ ወደ እንደዚህ መልኩ መንገዳችን ይሰራል ማለት ነው። መንገዳችንን በዚህ መልኩ ከጨረስን አንድ ሁለት ቤቶችን እንዴት እንደምናይዝ ስርተን እናያለን ማለት ነው። ለምሳሌ እዚህ ጋር ፒኤች ላይ እንደ ፓርኪንግ ለመጠቀም የተፈለገች ይመስላል። ፒኤች የምትለውን ቤት በአራት ማዕዘን ስርተን እናያለን ማለት ነው። ይህን ለማድረግ ላይን ውስጥ እንገባና ሶስቱን ፖይንቶች እናገናኛቸዋለን። ሶስቱን ፖይንቶች እናገናኛቸዋለን ልክ እንደዚህ ማለት ነው። ሶስቱ ፖይንቶች ካገናኘናቸው በኋላ አንደኛውን ፖይንት ስትሬት ላይን ልክ እንደዚሁ እናገናኛታለን ማለት ነው። ይህን ፊኒሽ እንለዋለን። ለፓርኪንግ የተፈለገችዋ ቤት ይቺ ነች ማለት ነው። እዚህ ጋር የምናየው ደግሞ ሰት ቤት ኤስዲአር ይህም ኮድ ነው እና እነዚህም ፖይንቶች አያይዘን ወደ ቤት ቅርጽ እንመልሳቸዋለን ማለት ነው። ይህን ለማድረግ ፖይንቶችን እያንዳንዳቸውን ፖይንት ልክ በእንደዚህ መልኩ እናያቸዋለን። ስናያይዘው የውሃ ፍሳሹ የሚያርፍበት ቦታ ነው እንደ ፖይንት የሚወሰድ ማለት ነው። ይሄ በራይት አንግል ነው የሚገናኙ በእንደዚህ ነው። ፊኒሽ ስኬች እንላለን ማለት ነው። ይህ ቤቱ ቅርጽ ልክ ይሄ ይሆናል ማለት ነው። እዚህ ጋር ደግሞ ኦኤፍ ኦኤፍ የሚለዋሉ ይሄ እንደ ኦፊስ ለማለት ተፈልጎ ይመስለኛል። እሱን ለመስራት ፖይንቶችን ማገናኘት ይችላል ማለት ነው። ልክ እንደዚህ ፖይንቶችን እናገናኛቸዋለን ማለት ነው። ልክ በዚህ መልኩ የመንገዳችን ቤታችንን ላይ ሰርተን እንጨርሳለን ማለት ነው። ይህን ከጨረስን በኋላ ፖይንቶቹ አያስፈልጉም። ፖይንቶቹ ካላስፈልጉም ፖይንቶቹ መጥፋት መቻል አለባቸው ማለት ነው። ይህን ለማድረግ አውትፑት የሚለውን ስናጠፋው ዲስክሪፕሽን ያለበት ማለት ነው። ስከላ ቶፖ ዳታ የሚለውን ስናጠፋው ደግሞ ሙሉ በሙሉ ይጠፋል ማለት ነው። ይህ የምታዩት ይሄ የአንዱ ቤት ነው። ይህኛው ሌላው ዳታ ነው። ይህኛው ደግሞ ሌላኛው ቤት ነው። ግን ቤቱ ሲሰራ መጀመሪያ ሊያሱን ችሎ ምን መፈጠር ነበረበት? ሼፕ ፋይል መፈጠር ነበረበት። እሱን ለማድረግ ሼፕ ፋይል ለመፍጠር መጀመሪያ ካታሎግ ውስጥ እንከፍታለን። ካታሎግ ከፍተን እዚህ ጋር ራይት ክሊክ ስናደርግ ላይ ኒው ይላል። ኒው ላይ ሼፕ ፋይል እንፈጥርለታለን። ይህ ምን እንለዋለን? ሀውስ እንለዋለን። ወይም ደግሞ ቡልዲንግ እንለው እና ቡልዲንግን በፖሊ ላይ መስራት ይቻላል። ፖሊ ግን ማድረግ ይቻላል። ለእኛ ግን ፖሊ ላይ ናርግ እንሰሪ ቁርኔ ሲስተም በዚህ መልኩ ቅድም እንደሰራ ነው ኮርኔ ሲስተም ሰጠዋለን ማለት ነው። 37 ኦኬ እንለዋለን። ይህን ኦኬ እንለዋለን። ሼፕ ፋይሉ ቢውልዲንግ ብሎ ይመጣል ማለት ነው። ስለዚህ አሁን ካታሎግ ያስፈልገን ካታሎግን እናጠፋለን ማለት ነው። አሁን ዳታውን መልሰው ነው እስከ ዲስክሪፕሽኑ ልክ እንደዚህ ማለት ነው። እነዚህን እናጥፋቸው
እንደዚህ እየሰራናቸው እንደ ቤት ብለን እየሰራናቸው በቢልዲንግ ውስጥ ለማሰራት መጀመሪያ እነዚህ እናጠፋቸዋለን ማለት ነው። ልክ መልኩ እናጠፋቸው ነው። እዚህ ጋር ምን መፍጠር አለብን? ይህን ስቶፕ እናደርገውና ስቶፕ እናደርገውና ይህስን በለ ሴቭ ያርግልኝ። ኤዲት ስታርት ኤዲቲንግ። እዚህ ጋር ሮድን ስለጨረስን የሚቀረ ቢልዲንግ ነው። ቢልዲንግን እንከፍታለን ማለት ነው። ቢልዲንግ በምንድን ነው? በላይ ልክ ቅድም ሮድን ሰርዳ እንደነበረ ነው። ላይ ውስጥ እንገባለን። ላይኖችን እናያይዛለን ማለት ነው። ላይኖችን ልክ በዚህ መልኩ እናያይዛቸው ነው። በዚህ መልኩ እናያይዛቸው ነው። እንደ ቤታችን ፕላን ይሆናል ማለት ነው። የቤታችን ፕላን ይሆናል። ለምሳሌ እዚህ ጋ ያለው ለማያያዝ ቅድም አያይዘ ስለነበር ማለት ነው። በዚህ መልኩ እናያይዛቸዋለን ማለት ነው። የቤታችን ቅርጽ ልክ እንደዚህ ይሆናል ማለት ነው። ይህን ፊኒሽ እንለዋለን። ከዚያ ለምሳሌ እዚህ ጋር ከመንገድ በስተጀርባ አይሲቲ አይሲቲ የሚላለ እነሱን ላይ ይዛቸው እስኪ ልክ በዚሁ መልኩ ይሆናል ማለት ነው። ለምሳሌ እዚህ ጋር ፍላግ ይላል። የፍላግ ምልክት የራሷን እናስቀምጥላታለን። እስቲ እዚህ ጋር ኦፊስ ምትላለች። ኦፊሷ ላይ ይዘን ማለት እስቲ በአጋጣሚ ሆኖ የመንገድ ፖይንት ውስጧ ላይ አለ። እሱም በኋላ ስናጠፋው በጣም ስናጠፋ ልክ በዚህ መልኩ ይሆናል ማለት ነው። ስለዚህ ያ ፖይንቶቹ ያስፈልጉን ፖይንቶች እናጠፋቸዋለን ማለት ነው። ፖይንቶች ስናጠፋቸው የመንገዳችን ዲዛይን ነው የቤታችን ይቀራል ማለት ነው። ይህም ሴቭ እንበለው እና ስቶፕ ነው። ረጅም ጨርሰናል። የመንገዳችን ላይን የቤታችን ላይን ልክ በዚህ መልኩ ይቀመጣል። እኛ ካልፈለግን መቀየር እንችላለን። ለምሳሌ ለመቀየር ቢልዲንግ ለመቀየር የቢልዲንግ ለመቀየር እሱን ከታች ላይን አለ እሱን ላይን ቀይር። ለምሳሌ ሃይዌይ የሚል የሃይዌይ የራሱን የቻለ ሲምቦል አለው። ልክ እንደዚህ ሆነ። ጠርዙ በጣም ከበዛብን በእንደዚህ መልኩ እንቀንሰዋለን ማለት ነው። ኦኬ ስንለው ይሄ የቢልዲንጋችን ጠርዝ ይሆናል ማለት ነው። የቢልዲንጋችን ግርታ እዚህ ጋር ሮድ መስሎ ነው የቢልዲንግ ነው የሰራ። ስለዚህ ቢልዲንጉ በኖርማል ሸድ ተደርጎ ሊቀመጥ ይሻላል። ላይኑን ቀደም ያለ ላይን እናድርገው። ለምሳሌ ይህም ራሱ ይቀመጥና ራሱ ይቀመጥና ይህን ሳይዙ ቀንስ። ለምሳሌ ዜሮ ሳይሆን 2.5 እናደርገው ነው የምንለው። በ2.5 ይሆናል። መንገዱን ለመስራት መንገዱ እዚህ ጋር ነው ሃይዌይ። ኦኬ በራሱ ባለበት የሃይዌያችን ልክ እንደዚህ ነው ማለት ነው። ቤታችንን ውስጡን ሼድ ማድረግ እንችላለን። ሼድ ማድረግ ይሄ ኦል ስታይል ነው። እሺ የቤታችን ውስጠኛው ፓርት ሸድ ለማድረግ መጀመሪያ ስንሰራ ቤታችንን የሰራ ነው በላይን ስለሆነ ላይናችንን ብቻ ነው መቀየር የምንችለው። እንደዚህ ነው። ግን ፖሊጎን ብናደርገው የቤታችንን ራሱን ሸድ ማድረግ እንችላለን። ለምሳሌ የአንድን ቤት በፖሊጎን ሰርተን እኔ ለምሳሌ ኤዲተር ውስጥ እንግባና ስታርት እንበለውና ይሄ ከመሆኑ በፊት መጀመሪያ መፍጠር አለ ሼፕ ፋይል መፍጠር እንችላለን። ይሄን ለማድረግ ኒው ሼፕ ፋይል ይሄን እንዳርግ ራሱ ይሆንና ነው ፓውስ ይሆንና ፓውስን በፖሊጎን እናድርገው። ይሄ ኮኦርዲኔት ሲስተሙን ቅድም ስንቀይር በነበረው መልኩ እንደዚህ እንቀይረዋለን ማለት ነው። 37 ይህ ይሄን ይሆናል ማለት ነው። ኦኬ እንበለው። ሼፕ ፋይላችን እዚህ ውስጥ ይፈጠራል። እዚህም ሀውስ ሁሉ ይፈጠራል ማለት ነው። ይህን ካደረግን በኋላ ይህን እናጥፈውና
edit üstte ne var ne start ne var sadece ne var home building se var house ne var tabi malatım ok ne var house ne var tamam mı be polygon ne diyeceğim ne polygon ne var şimdi be polygon kavana mesela ezi akkabı LC gibi tamasasay bulduçal nasıl ne yazacaksın Kırta Aşı Kırma çalışıyor Tuhan Cemre'nin Kırma Cemre'nin Cemre'nin Nakına ne açık Pointu uç Pointu uç ne bileyim Aşı o ne aşı yapı Ne bileyim etrafı mümkün etim Yeterli kamuoyu point Sost point Olarak point bilmarın Kırta bir dakika Ne bileyim Bilmiyorum ይሆናል በሚለው ከእንደዚህ አካባቢ ነው ትንሽ ፍለን እንወጣለን ጨረስን ማለት ነው ምን ሆነ በፖሊጎን ሆነ ማለት ነው ሲደታውን አጥፋናል ደታውን አጥፍተን ስናይ ልክ እንደዚህ ሆነ ይህን ሴቭ እንበለውና ሲያዘሉና ስቶፕ እንበለው ስንለው ቤታችን ልክ በደንሽ ሆነ ማለት ነው ይህ ውስጠኛው ጣራውን እንዲመስል ማድረግ እንችላለን የተለያየ ከለር መስጠት እንችላለን ለምሳሌ ቅድም ቢልዲንግ ላይ እዚህ ላይ ምስል ቀይር እንበለው ለምሳሌ ከኝ እንደነበረ እዚህ ጋር ክሊክ በማድረግ የተለያዩ ሾፖችን መስጠት ይችላል ለምሳሌ ይሄን ማድረግ እንፈልግ ይሄን ልክ እንደዚህ ብናደርግ ይሄ ቤታችን የጣራ መልኩ ልክ እንደዚህ ይሆናል ማለት ነው ብዙ አማራጮች አሉ ከዚህ ውስጥ የምንፈልገውን እየመረጥን እናደርጋለን ማለት ነው ለምሳሌ ጠርዙ ላይ ደመቅ እንዲልልን ሁለት እናድርገውና ኦኬ ነው ይላል ጠርዙ ደመቅ ይላል ማለት ነው ስለዚህ ይሄ ቤታችን የቤታችን ብዙ ጊዜ ቤት ማለት እነዚህ ማዕዘናቸው የሚታወቁ ቦታዎች በፖሊጎን ቢሰሩ ተሸጠ በላይን ደግሞ የማይገጥሙ ነገሮች ቢሰሩ እንዴት ስናደርግ በኋላ የምንጠቀማቸው ነገሮች ስላሉ እነሱን ለመጠቀም የሚያስፈልገውን ነገር መጠቀም መቻል አለብን ፖሊጎን ሙሉ ውስጡ አራት ማዕዘኑ የሚገጥም ከሆነ ፖሊጎን የማይገጥም ከሆነ በላይ ብንሰራ ተመራጭ ይሆናል ማለት ነው ለምሳሌ ፍላግ ክብ ነው የሚሆነው አይደል ክብ ነው የሚሆነው ስለዚህ አዲስ ካታሎግ መፍጠር እንችላለን ማለት ነው እሱን ለመፍጠር እንዲሁ እንላለን ሼፕ ፋይል እንላለን ይሄኛው ሰር ክልን በለውና ይህን በፖሊጎን እናደርገው ይህን ዩቲኤም ዞኑ ልክ ቅድም ስንሰራ ምን ነበር ነው ዩቲኤም 98 37 ኦኬ ነው በለው ይህን ኦኬ ነው በለው ልክ እዚህ ጋር ሲአይሲ ብሎ ይመጣል ጂም ሲአይሲ ብሎ ይመጣል ይህ እንደማያስፈልገን አጣሁና እስኪ ኢንዲት አድርገን እኔ ስታርት ነበርና ምንም ሲአይሲን ኦኬ እራሷን የመረጣት እናደርገ እዚህ ጋር ምንድን ይላል በፖሊጎን ይላል ግን እኛ በሰርክል እንስራ ውስጥ በሰርክል ስንሰራ ልክ እዚች ጋር ፖይንት እናደርግና እንደዚች እናደርጋታለን ስለዚህ ጨርሰናል ሰርክል ያስገብተን ምክንያቱም ብዙ ጊዜ ፍለጌሪያዎች በክብ ስለሚሰሩ ነው ሴቭ ነበሩና ስቶፕ ጨርስን ማለት ነው እዚህ ጋር የምንጠቀምባቸው ነገሮች ይኖሩ ይሆናል ለምሳሌ የማያስፈልግ የከለሩ ደስ ካላለም የከለር ደስ ካላለም እዚህ ጋር ምንጋ መቀየር እንችላለን ማለት ነው እዚህ ጋር ምንጋት ከለሩ መቀየር እንችላለን ማለት ነው እንደሚያደርገን ማለት ነው ይህን ከጨረስን ሙሉ ስራው ከተጠናቀቀ በኋላ ማለት ነው ልክ በዚሁ መልኩ ቴክስት መጻፍ እንችላለን ለምሳሌ ይህን የምንፈልገው ኮንስትራክሽን ዲፓርትመንት መጻፍ እንችላለን ይላል ይህ ጋር መጻፍ እንችላለን
ፉን ለመጻፍ እዚህ ጋር እንደምናየው ኤ ያለች እሱን ረንካት በምንፈልግ ቦታ እናስቀምጠው እና ይህን ዳብል ክሊክ ስናደርግለት እንጻፈው እና በኋላ እናደርገዋለን። ለምሳሌ ኮኔክት ኮንስትራክሽን ዲፓርትመንት ለማለት ቢሆን ልክ እንደዚህ አድርገን እንጽፈዋለን ማለት ነው። ይህን የተለያዩ ሳይዞችን ለመቀየር ለምሳሌ ስታይሉን ለመቀየር እዚህ ጋር በመግባት ስታይሉን መቀየር እንችላለን። ለምሳሌ ታይሉ ምናምን ብለ ለመጻፍ እዚህ ጋር ማድረግ እንችላለን ማለት ነው። ሳይዙ መጀመር እንችላለን ማለት ነው። ከለሩ መቀየር እንችላለን። ሁሉን ነገር ማድረግ እንችላለን። እዚህ ጋር ከጨረስን በላይ ኦኬ እንለዋለን። ከዚያ ፕላይ ብለን ኦኬ ብለን እንወጣለን። ከለሩ ተቀየረ። ልክ በዚህ መልኩ ሁሉን ነገር ከጨረስን በኋላ ፖይንቶች እናጥፋቸው እና ልክ በዚሁ መልኩ ይሆናል ማለት ነው። ይህን ከጨረስን በኋላ እዚህ ላይ ብቻ አይቀርም፣ ወደ ወረቀት መቀየር አለበት። ወደ ወረቀት ለመቀየር በፋይል ውስጥ በመግባት ኤክስፖርት ማፕ እንሄዳለን። ኤክስፖርት ማፕ እንነካለታለን። ጄፒኢጂ የተለያዩ ፎርማቶች ያሉ እኛ በሚፈልገው ፎርማት እንቀይረዋለን ማለት ነው። ይህን ስንቀይረው እዚህ ጋር የምናያቸው ሪዞሉሽን ዲዚ እና ሀይት የሚሉ አሉ። እነዚህ ለምሳሌ ብዙ ጊዜ 300 አካባቢ ነው፣ ግን በትልቅ ወረቀት ወይም በትልቅ ነገር የሚወጣ ነገር ከሆነ ሪዞሉሽኑ ከፍተኛ ሆን መቻል አለበት። ለምሳሌ ይህን ሪዞሉሽን 1500 ባረገው ራሱ ውድቱና ሀይቱን ይቀይራል ማለት ነው። ይህን በጄፒጂ ፎርማት ዴስክቶፕ ላይ እንዲሆንልኝ ሴቭ ልዋለ ማለት ነው። ሴቭ ስለው ሴቭ እያደረገ ነው። ሴቭ መደረጉን ለማየት ይኸው እዚህ ጋር አንታይትልድ ብሎ የተቀመጣለ። እስኪ ከፍተን እንደው ምን እንደሚመስል መረጃችን ወደ ወረቀት ሳይዝ በዚህ መልኩ ይቀየራል ማለት ነው። ኤዲት ቢደረግ ነገር ካለ በዚሁ ማይክሮሶፍት ኦፊስ ነው፣ በዚሁ ኤዲት ማድረግ እንችላለን ማለት ነው። ለምሳሌ ኤዲት ፊቸር የሚናለን ውስጥ መግባት ከግራውንድ በእንደዚህ መልኩ መቀየር እንችላለን ማለት ነው። ቀይረን ፕሪንት እናደርጋለን። ስለዚህ ቶፖ ማፕ በዚሁ መልኩ ይሰራል ማለት ነው። ያለቀለትን ቶፖ ማፕ ቪዲዮ ጋር አታች አረጋለሁ። ራሱ ተሰርቷል። ይህን ራሱም አታች እናደርጋለን ማለት ነው። የኢትዮ ሚዲያ ቻናላችንን ሰብስክራይብ በማድረግ የቤተሰብ ይሁኑ። የደወል ምልክቷን በማድረግ በየቀኑ የምንለቃቸው ቪዲዮዎች የሚደርሰው ይሆናል ማለት ነው። ለዛሬው በዚህ ይበቃናል። በቀጣይ አዲስ ቪዲዮ እንገናኛለን። ኮሜንት ካላችሁ ኮሜንት መጻፍ ትችላላችሁ። በዚያ መሰረት አዳዲስ ቪዲዮዎችን አታች እናደርጋለን ማለት ነው። ባይ ባይ።